ታስበው ምን ሆነ አንድ ነገር በጌታ ይጂ ካለው ምንም ነገር አታስብዬ ካለው ይኸው አንተ ነህ እንጂ አጫኩት እንጂ ያለው ካምላክ በታይ በፍቅር ባንተ መኖር ኖራለው ታዲያ ስታስበው ምን ሆነ እንዲያው ስታስበው ምን ሆነ ቢረ ባይበተና አቀማን ሰው ይፈልፈለፍ መሄድ ባችልና መነሳት ቢያቀተኝ መቼም ሰው ነኝና አምላኬ ከላይ አይቶ ምን ላርግልሽ ቢለኝ ጠርቶ ለጠሩት ቅርብ ነውና ምርኩስጠኝ አድል ምታለኸኝና መድገፊያ ምርኩሴ ምታለኸኝና Come like with us.